ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት ዋላችሁ? እንዴት አመሻችሁ? ያላችሁበት አገር ሰላም ናችሁ ወይ? ባላችሁበት ሁላችሁም ሰላም፣ ጤና፣ ፍቅር ይብዛላችሁ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ በሌላ ቪዲዮ ተመልሻለሁ። በመጀመሪያ አዲስ ለሆናችሁ ሰብስክራይብ በማድረግ የደውሏን ምልክት በመጫን ቤተሰብ ይሁኑ። በመጨረሻም ደግሞ ቪዲዮን አይታችሁ ከወደዳችሁት ላይክ አድርጉ። ለሌላው ይጠቅማል ካላችሁ ደግሞ በትህትና ሼር አድርጉት። እንዴት ናችሁ? በተረፈ ሰላማችሁ ይብዛ። ዛሬ ሌላ ቪዲዮ ይዤ የመጣሁት እች ስራ አይደለም ዛሬ እና ሽሮ ከእናንተ ጋር ለመስራት ነው እና ተከታተሉኝ። በጣም አጭር ነው፣ ጊዜ አልወስድባችሁም፣ ግን ጣፋጭ የሚጣፍጥ ሽሮ ከእናንተ ጋር እንሰራለን። ተከታተሉኝ። አብረን ጀምር። እንግዲህ እዚህ ጋር ድስት ጥጃለሁ። የጋለው ድስት ላይ ኦይል ይሄንን ነው የምጠቀመው። ማንኛውም ኦይል ይሆናል። ቤት ውስጥ ያለው ነገር የግድ አይደለም። ትንሽ አደረግኩኝ። ከዛ በኋላ ሽንኩርቴን እጨምራለሁ። ዝንጅብልና ነጭ ሽንኩርት የተፈጨ
ተሰርቶ ሲያልቅ ሽሯችን ይሄን ይመስላል። ቪዲዮውን ከወደዳችሁት ላይክ አድርጉ። አስተያየት ያላችሁን አስተያየት ስጡኝ፣ በኮሜንት ላይ አሳውቁኝ። አብራችሁን ስለቆያችሁ እጅግ አድርጌ አመሰግናለሁ። መልካም ጊዜ ይሆንላችሁ። ቡና እንጠጣ፣ ምሳም ደርሷል። ፕሊዝ እንብላ። ተው ተው፣ እንብላ እንብላ። ከጎመኑ ላይ እስቲ ሽሮ ለብቻ በጣም ነው የሚጣፍጠው። ባየው ቡና ጠጡሽ። ቺርስ። የዶራ ሳይሆን የፈረስ አይን ነው ብላለች ሉዬ። አመሰግናለሁ አብራችሁን ስለቆያችሁ የተወደዳችሁ ቤተሰብ። በሚቀጥለው ደግሞ በሌላ እስከምንገናኝ መልካም ሁሉ እየተመኘው ብትበሉ ደስ ይለኝ ነበር፣ ግን ምላክ እና በሚቀጥለው እስከምንገናኝ መልካም ሁሉ እመኝላችኋለሁ። ተባረኩ፣ ብሩክ ሁኑ። እንገናኛለን። ሌላ አዲስ ቪዲዮ ይዤ እመጣለሁ። ቪዲዮውን ከወደዳችሁት ላይክ አድርጉ። ቤተሰብ ያልሆናችሁ ቤተሰቡ እንሁን። መልካም ጊዜ ይሁንላችሁ። ተባረኩ። ባባይ